የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ሁል ጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለኩ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁኝ ስለ ሰራችሁ ባሰብኳችሁ ጊዜ ሁሉ አምላክን አመሰግናለሁ። በእናንተ መልካሙን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁና በስራተ ወንጌልንም መመከቻና መጽኛ በማድረግ ሁላችሁም ከኔ ጋራ በጸጋ ተካፋይ ስለሆናችሁ በልቤ ትኖራላችሁ። ስለ ሁላችሁ ይህንን ላስብ ይገባኛል። በክርስቶስ ኢየሱስ ፍቅር ሁላችሁንም እንዴት እንድናፍቃችሁ እግዚአብሔር ምስክሬ ነውና ይላል። እግዚአብሔር ቃሉን ያብራልን። አሜን። ይሄ የፊልጵስዩስ መጽሐፍ የተጻፈው ይሄ ደብዳቤ የተጻፈው በፊልጵስዩስ ለሚኖሩት ቅዱሳን ነው። በዛች ላለች ቤተ ክርስቲያን ነው። ፊልጵስዩስ የሚለው ስም የመጣው ንጉስ ፊልጵ የሚባሉ ታላቅ ንጉስ ነበሩ ከዛ በፊት እና ይሄ ልጃቸው ደግሞ ታላቁ እስክንድር የሚባለው ልጅ በአባቱ ስም ያወጣላት ከተማ ናት። ስለዚህ ፊልጵ የሰው ስም ነው። ፊልጵስዩስ በዛ ይኖር የነበረ ያን ያሳድር የነበረ ይገዛ የነበረ ኪንግ ፊልጵ የሚባል ንጉስ ስለነበረ ለሱ መታሰቢያ ነው፣ ለመታሰቢያነቱ ነው የከተማው ስም የወጣው ማለት ነው። ያ ሳይሆን ግን ከተማው ይገርማቸዋል፣ በማዕድን የታወቀ በሀብት የታወቀች ከተማ ስለነበረች ብዙ ነገስታቶች የሚፈልጓት ከተማ ናት። በተለይ ደግሞ የምትፈለገው ለሚሊተሪ ስትራቴጂክ ቦታ ስላለች ለሚሊተሪ በጣም የምትፈለግ ናት። ከብዙ ረጅም ተራራ በዛ አካባቢ ስለነበረ ለተራራው ደግሞ አንድ በር ስላለው ያ በር ደግሞ ፊልጵስዩስ ከተማ አጠገብ ስለነበረ ያን ከተማ የያዘ ሰው ለመውጣትም ለመግባትም ለመከላከልም ለሁሉ ነገር የባህር በር ስለነበረው ያንን ከተማ እንደ ስትራቴጂክ ቦታ አድርጎ ንጉስ ፊልጵ ይጠቀም ነበረ። ከዛ በኋላ ብዙ ነገስታቶች ተጠቅመዋል። በመጨረሻ ግን ሮማውያን ተዋግተው ያንን ከተማ የራሳቸው አደረጉ ማለት ነው። በጣም በጣም ታዋቂ ሆነችው በዚህ በሮም ግዛት ውስጥ ነው። ያን ከተማ የራሳቸው ከማድረጋቸው የተነሳ ብዙ ህዝብ አልነበረባትም። ግን ሮማውያን ወደዛ ሙቭ እንዲያደርጉ፣ አይሁዶች ወደዛ ሙቭ እንዲያደርጉ፣ ሰዎች በሙሉ ወደዛ እንዲሄዱ ሮማውያን ይወዱ ስለነበረ እዛ ከተማ ገብቶ ለኖረ ሰው የሮም ሲቲዝንሺፕ ዜግነት በነፃ ይሰጣቸው ነበረ። የትኛውም አይነት የሮም ዜግነት ማለት ከዛሬው የአሜሪካ ዜግነት በመቶ እጥፍ ይበልጥ ነበር። ግን በጣም በጣም ላሳስባችሁ የምፈልገው ለሮማውያን ብቻ ሳይሆን ፊልጵስዩስ ከተማ ለእግዚአብሔርም በጣም ስትራቴጂክ ከተማ ናት። ክብር ለጌታ ይሁን። እግዚአብሔር ምን ይላል መሰላችሁ? ሮማውያን እንደሚፈልጉት ስለሚያይ እኔ ደግሞ ቶሎ ብዬ ፊልጵስዩስን መያዝ አለብኝ ይል ነበር እግዚአብሔር። ይህንን ከእግዚአብሔር ቃል አብረን ማየት እንችላለን። እንግዲህ ወደዚህ ስንመጣ ወደ መጀመሪያው ስንመጣ በፊልጵስዩስ ያለችዋን ቤተ ክርስቲያን የተከላት የመሰረታት የመጀመሪያውን ፓወርፖይንት እንመለከታለን። ጌታ ራሱ እንደሆነ ላሳስባችሁ ፈልጋለሁ። ይሄ የመጀመሪያ ነጥብ ነው። ቤተ ክርስቲያኗን የተከላት የሰራት ከተማው የኔ ነው ያለው እግዚአብሔር ነው። እና እዚህ ቦታ በኢስያ ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርጊያና በገላትያ አገር አለፉ ይላል። እና ይገርማቸዋል የእግዚአብሔር መንፈስ እዚህ ጋር አይደለም። አሁን ስትራቴጂ ከተማ አለችኝ። እስያ አይደለም፣ ብታንያ አይደለም። እኔ የምፈልገው ከተማ አለ፣ ጥሮአዳ አይደለም፣ ፊልጵስዩስን ቶሎ ብላችሁ ሂዱ እያለ እና ሐዋርያው ጳውሎስን ያዛቸው እንደነበረ ከዚህ ቦታ ማየት እንችላለን። ቁጥር 7 ላይ በሚስያ አጠገብ አንጻር በደረሱ ጊዜ ወደ ብታንያ ሄዱ ዘንድ ሞከሩ፣ የኢየሱስ መንፈስ ግን አልፈቀደላቸውም። አትሂዱ አላቸው። አልፈው ደግሞ ወደ ጥሮአዳ ሄዱ ይላል። ማን ነው የከለከለው? የኢየሱስ መንፈስ። ማን ነው አትሄዱም አትሄዱም ያላቸው? የኢየሱስ መንፈስ። ብዙ ሳልሄድ በፊት ግን አንድ መልእክት ላስተላልፍላችሁ። ይሄ የኢየሱስ መንፈስ ኢየሱስ ጌታ ከሆነ መንፈስ ቅዱስ የሚመራን ከሆነ እሽም ልል ይችላል፣ እምብም ልል ይችላል፣ ሂዱ ልል ይችላል፣ አትሂዱ ልል ይችላል፣ ቶሎ በሉ ልል ይችላል፣ ቆዩ ደግሞ ልል ይችላል። ክብር ለጌታ ይሁን። አሜን።
እኛ ብዙ ጊዜ እሺ ሄዱ አድርጋለሁ ምናምን ብቻ ነው የምንፈልገው ቆዩ ብለንስ ብከለክለንስ አይዋንም ብለንስ ይችላል አይችልም ያን ደስ ብለንም ባይለንም ወገኖቼ ሆይ ይሄ የሚመራው ይሄ የሚያግዘው ይሄ ሂዱ የሚለው አጥተዱም በዚህ አይሆንም ሊል ደግሞ ይችላል እግዚአብሔር የተባረከ ይሁን እና ምን ልትለን ፈልገ ነው ልትሉ ትችላላችሁ ይኸውላችሁ እግዚአብሔር አንድ ነገር አይሆንም ካለ ለኛ የተሻለው ነገር አለው አልሰማችሁኝም መሰለኝ የተሻለ ነገር አንድ ፓስተር በጣም ኤድ ሰለሞን ነው የሚባለው እና እንዳውም ስሙ ሰለሞን ስለሆነ ብዙ ሰዎች ይቅርታ አንድ ሰው በሱ ስም the wisdom of solomon ብሎ መጻፍ ጽፏል ይባላልና ሰባኪው በጣም እግዚአብሔር የባረከው ሰው ስለነበረ ልንገራችሁ አለ ቆመና መድረክ ላይ ቆሞ ማለት ነው እኔ አሁንም አገለግለው ምኖርበት ከተማ ምርጫ ያልነበረም አለ ከዛ ህዝቡ እዛ ከተማው ስለሆነ የሚኖረው ፓስተራችን በመረጠው ከተማ አይደለም እንደምኖረው አሉና ግማሹ ሰው ቀረ አለ ባይገርማችሁ አሁንም አገለግልበት ቤተክርስቲያንም ምርጫ ያይደለም አለ ህዝቡ ሁሉ ጉድፈላ እንዴ እየጠላን ነው የሚያገለግለው አለ ከዛ በኋላ ይባስ ብሎ ምን አለ አሁን ያገባዋት ባለቤትም ደግሞ ምርጫ ያልነበረችም ሲል ሰው በሙሉ ምን ሊሆን ነው ሲል ይገርማችኋል ምርጫዬ ቢሆን ኖሮ ይሄ ሁሉ ስንት ችግር ውስጥ ገባ ነበር እግዚአብሔር ነው የፈለኩት እንድትቶ የተሻለ ነገር ሰጠኛል እግዚአብሔር የተባረከ ይሁን ሃሌሉያ ስለዚህ እግዚአብሔር አንድ ነገር አይሆንም ካለ የተሻለ ነገር አለው ማለት ነው እግዚአብሔር ይመስገን አሁን እሺ አትደዱም ብታኔ አትደዱም እዚህ ቦታ አትደዱም አላቸው የኢየሱስ መንፈስ ከለከለ ታዲያ ምንድነው ሲባል አሁን የሚቀጥለውን ደግሞ ማየት እንችላለን ከዛ በኋላ ወደ ጥሮአዳ ደረሱ ይላልና ማፑን እስቲናወጣና የተከለከለውን ቦታ እንመልከት ይኸውላችሁ ይሄ በነገራችን ላይ ሐዋርያው ጳውሎስ ከአንድ ቦታ ተነስተ አገልግሎ ሲመለስ የመጀመሪያ ሚሽን ጉዞ ይባላል ሁለተኛ ሚሽን ጉዞ ሶስተኛ ሚሽን ጉዞ አራተኛ ሚሽን ጉዞ አድርጓል የሚሉ ሰዎች አሉ ምን ማለት ነው ይሄ ነገር በየጊዜው ስለሚገጥመን የሚሽን ጉዞ ማለት እዚህ ቦታ አንጾኪያ ነው አለው ሐዋርያ ሥራ ምዕራፍ 13 ላይ ከአንጾኪያ ነው የተላኩት አንድ ጊዜ ተልኮ እንደዚህ ሄዶ በዚህ በቀይ መስመር ተመልሶ ወደ አንጾኪያ ሲመጣ ፈርስት ሚሽን ትሪፕ ማለት ነው በነገራችን ላይ ይሄ ማፕ የሶስቱ ሚሽን ትሪፕ አሳየ ይሄ የሁለተኛው ብቻ ነው ስለዚህ ተመሳሳይ ሌላ ማፕ የሄደበትን ቦታ የሚያሳይ የመጀመሪያው አለ ይሄ ሁለተኛው ነው ሶስተኛው ደግሞ አለ ማለት ነው ስለዚህ የጳውሎስ የመጀመሪያው የሚሽን ጉዞ ማለት ከአንጾኪያ ተነስተ ዞሮ አንጾኪያ ሲመለስ ማለት ነው በዚህ በሁለተኛው ጊዜ ባይገርማችሁ ከአንጾኪያ ተነሳ ከዛ በኋላ ወደ ገላትያ ሄደ ታሪዮስ ሄደ ደርቢ ሄደ ኢኮኒየም ሄደ ከዛ በኋላ እዚህ አካባቢ ደረሰ አሁን እዚህ ሲደርስ ምን አለ በቃ ኤሽያ ቅርብ ነው ኤሽያ ገብተን እናገልግላለን የኢየሱስ መንፈስ ግን አትደዱም አላቸው አትደዱም እና አሁን ስትራቴጂክ ሲቲ አለኝ እዚህ አይደለም የምትደዱት መንፈስ ቅዱስ ስላቸው እሺ እንግዲህ እዚህ ካለድን ተመልሰ ወደ ቢታንያ እንሄድ አሉ ቢታንያም አይሆንም አለ የኢየሱስ መንፈስ ከለከላቸው ይላል እንግዲህ ሲከለክል እግዚአብሔር የተሻለ ነገር አለው ማለት ነው መጡና እዚህ ከዛ በኋላ እዚህ ጋር ደረሱ ጥሮአዳ ደረሱ ጥሮአዳ ሲደርሱ ያገኙት ነገር በዛ ሌሊት ራእይ አየ ራእዩ ምንድነው ይሄ ታሪክ በሙሉ የተጻፈው ሐዋርያ ሥራ ምዕራፍ 16 ላይ ነው ራእዩ አንድ የመቄዶንያ ሰው በሌሊት ቆሞ እባክን ተሻግረ እርዳን ወደዚህ ወደኛናና እርዳን የሚል እንዴት አወቀ የመቄዶንያ ሰው እንደሆነ አንድን ሰው ለብሶ ያበሻ ልብስ ለብሶ ጋቢ ለብሶ ጭራ ይዞ ኮፍያ አድርጎ ብታዩት በዛህል አንድ ማንን አየው ነው የምትሉት አንድ ኢትዮጵያዊ ሰው አበሻ ሰው አየው ነው የምንለው ሰውን ባለበት በካልቸሩ በባህሉ ልናውቅ እንችላለን ዝርዝር ነገር ባናውቅም ጳውሎስ እዚህ ጋር ያየው ህልም የመቄዶንያ ሰው ነው ለካ እግዚአብሔር ቶሎ ብለ ወደዚህ ሂድ ነው የሚለኝ እንግዲህ ተፈልገናል ማለት ነው ብሎ ተያይዘው ወደ መቄዶንያ ሄዱ እቺ ከተማ እንድታ ልብ እንድትሉ የምፈልገው አስፈላጊነቷ ለሮም ብቻ አይደለም ለግሪክ ብቻ አይደለም አስፈላጊነቷ ለእግዚአብሔር ለአምላካችን ነው እግዚአብሔር የተባረከ ይሁን አሜን ለእግዚአብሔር በጣም አስፈላጊ ናት መጀመሪያ ዩሮፕ ውስጥ ወንጌል የት ነው የገባ ብትባሉ መቄዶንያ ፊሊፕስዩስ የመጀመሪያ
ኤሽያን አይወዳትም ማለት አይደለም። በሶስተኛው የሚሽን ጉዞ ተመልሶ ወደ ኤፌሶን መጥቶ እዚህ አካባቢ አገልግሏል። ከሶስት ዓመት በኋላ ማለት ነው። በነገራችን በእያንዳንዱ ሚሽን ጉዞ ሶስት ዓመት አራት ዓመት ልዩነት አለ በመካከላቸው። ሁሉንም ደርሷቸዋል። ነገር ግን አሁን የሚያስፈልገው መቄዶንያ መሄድ ነው። ስለዚህ ወደ መቄዶንያ ተነስተው ይሄዳሉ። በመቄዶንያ የነበሩት ሰዎች ይህን ሁሉ አያውቅም። አሳቢ እግዚአብሔር፣ አዋቂ እግዚአብሔር፣ የሚያደርገውን የሚያውቅ እግዚአብሔር ግን ወዴት አጣደፋቸው? አስቸኩለው ወደ መቄዶንያ ምድር ወሰዳቸው። ወንጌል እንዴት ወደ እኔና ወደ እናንተ መጣ ብንባል ታሪካችን ከዚህ ያለፈ አይደለም። እግዚአብሔር ነው ወደ እኛ የመጣው። ክብር ለጌታ ይሁን። እኛ ሳናውቅ ወደ እኛ የመጣው ጌታ ነው። ከዛ በኋላ ተነስተው ወደ ፊልጵስዩስ ከተማ ደረስን ይላል ሐዋርያ ሥራ ምዕራፍ 16 ቁጥር 11 እና 12 ላይ። ሲደርሱ ጳውሎስ በልማዱ ወደ ምኩራብ ነው የሚሄደው። ምኩራብ ማለት የአይሁዶች መሰብሰቢያ ነው። አንድ ቦታ ምኩራብ ነው ተብሎ ለመጠራት 10 አይሁድ ያስፈልገዋል። ስለዚህ በዛ ከተማ 10 አይሁድ እንኳን አልነበረም። ስለዚህ የት ልጸልይ አለ። እስቲ ወደ ወንዝ እጄ ልጸልይ ሲል ወንዝ ዳር ሴቶችን ያያቸዋል። ከነዛ ሴቶች መካከል ባይገርማችሁ አንዷ ታዋቂ የሆነች ሊዲያ የምትባል ሴት ናት። ለነሱ ወንጌልን መናገር ጀመሩ። ቁጥር 14 ላይ ከቲያጥሮን ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የምሏት አንዲት ሴት ትሰማ ነበር። ሌሎች ሴቶችም ነበሩ፣ ሊዲያ ደግሞ ትሰማ ነበር። እንደዚህ ይላል ጳውሎስ የምናገረውን ታዳምጥ ዘንድ ጌታ ልቧን ከፍቶላት ነበር ይላል። ክብር ሁሉ ለጌታ ይሁን። አረ አሜን። ታውቃላችሁ ለምን የእግዚአብሔር መንፈስ እንደሚያስፈልግ? ሰው የፈለገ ነገር ብነገረው፣ ምንም አይነት ትምህርት ብፈስ፣ ምንም አይነት ስብከት ብሰበክ፣ እግዚአብሔር ልባችንን ካልከፈተ፣ መንፈስ ቅዱስ ካልረዳን በስተቀር ሰዎች ሰምተው ይሄዳሉ እንጂ አይለወጡም። እግዚአብሔር ግን የሊዲያን ልብ ከፈተላት ይላል። የኔና የእናንተን ልብ ዛሬ ይክፈትልን። ከሰማነው ነገር የተነሳ ብዙ ነገር ብዙ ቦታ መድረስ ስንችል ልባችን ግን ተዘግቷል። አያችሁ፣ መንፈስ መጸለይ የጸሎት ጥቅሙ የጸሎት ጉልበቱ የጸሎት ኃይሉ ምንድን ነው ብትሉ፣ እግዚአብሔር ሆይ ደርሼ እንዳልመለስ የሰው ልብ ይከፈት፣ የእህቶች ይከፈት፣ የወንድሞች ይከፈት፣ የሁሉ ሰው ልብ ይከፈት፣ የእኔ ልብ ይከፈት፣ ዝም ብዬ ሳይሆን ልዳንበት፣ ላምልጥበት፣ ላትርፍበት ብለን መጸለይ ያስፈልገናል። ብዙ ሰው ቸርች ደርሶ ነው የሚመለሰው። ጸልየን አንመጣም። ለአገልጋዮች አንጸልይም። ይገርማቸዋል። አንዳንድ ጊዜ ሰማይ ዝግ ነው የሚሆነው። የምንናገረው ነገር ነጥሮ የሚመለስበት ጊዜ አንድና ሁለት አይደለም። ለምን? ጸሎት ስለሌለ ነው። አያችሁ፣ በጸሎት ውስጥ ምን አለ? እግዚአብሔር ልብ ይከፍታል። እረ ክብር ለጌታ ይሁን። ልቧን ከፈተላት። ልባችንን ይክፈትልን። እግዚአብሔር ልቡን የከፈተለት አንድ ሰው፣ እግዚአብሔር ልቧን የከፈተላት አንዲት ሴት ብዙ ለውጥ ታመጣለች። ብዙ ለውጥ ያመጣል። እግዚአብሔር ይመስገን። ክፍት በቃ እና ሌሎቹ እንደሚሰሙ ሳይሆን ይገባታል፣ መረዳቱ ይመጣላታል። ከዛ በኋላ ይቺ ሴትዮ ወደ ቤት እንሂድ አለች ጳውሎስና ስላስን። ወደ ቤት ወሰደቻቸው። ከዛስ ቁጥር 15 ላይ እርሷም ከቤተሰቦቿ ጋር አመነች። ከተጠመቀች በኋላ በጌታ የማምን መሆኑን ከፈረዳችሁልኝ ቤት ገብታችሁ እደሩ። ይሄ ቤት የኔ ብቻ አይደለም፣ ይሄ ቤት የእናንተም ነው፣ ይሄ ቤት የእግዚአብሔር ነው፣ እዚህ እደሩ አለ። እግዚአብሔር የተባረከ ይሁን። ከፈረዳችሁልኝ አዲስ ክርስቲያን እንደሆነች ታስታውቃለች። ክብር ለጌታ ይሁን። በቃ አምነሻል ብላችሁ ከፈረዳችሁ ለዚህ ማረጋገጫ ወደ ቤተ ግቡ፣ ግቡ፣ ብሉ፣ ጠጡ፣ እደሩ አለች። የመጀመሪያው ቤተ ክርስቲያን በመቄዶንያ ከተማ የተመሰረተችው በእንደዚህ አይነት ሁኔታ ነው። አንድ ሰው ጌታ ልቡን ከፍቶ ለወጠው ማለት ነው። እግዚአብሔር ይባረክ። ሃሌሉያ። ከዛ ምንድን ነው የሆነው? ከዛ እሷ ቤት እያደሩ እሷ ቤት እየበሉ ወደ ወንዝ ቦታ ለጸሎት ይሄዳሉ። ሌሎች ሰዎችንም ያገኛሉ፣ ይመሰክራሉ፣ ተመልሰው ሊዲያ ቤት ይኖራሉ። እንደዚህ ጥቂት ቀን ሲያደርጉ ቁጥር 18 ላይ ወደ ጸሎት ስፍራ ሲሄዱ የሟርተኝነት መንፈስ የነበረባት ለጌቶቿ እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን ይላል። እና ብዙ ቀን ነው እንደዚያ ስታገኛቸው መጥፎ ነገር አትናገርም። ግን የምትናገረው እንደዚህ ብላ ትናገር ነበረ። እነዚህ የመዳንን መንገድ የሚነግሩን እነዚህ የልዑል አምላክ ባሪያዎች ናቸው እያለች ትጮው ነበረ። ጳውሎስ የሚገርም ነገር ነው፣ ስለ እኛ የምትናገረው ነገር ትክክል ነው፣ እንተዋት ብለው ከዛ በኋላ ይሄዳሉ። በነጋታውም እነዚሁ ትላለች የጮች
የመዳንን መንገድ እምነግሩን እነዚህ የልዑል እግዚአብሔር ባሪያዎች እያለች ትናገራለች። እምትናገረው ትክክል ነው። ነገር ግን የምትናገርበት መንፈስ ትክክል አልነበረም። አያችሁ፣ አንዳንድ ጊዜ ትክክለኛ ነገር እንኳን ተናግረን በትክክለኛ በሚለው ነገር ጀርባ ደግሞ መንፈሳችን ምናምን ይላል። ያንን አታፍኑት። ጌታ ምን እንደምል ማዳመጥ አለብን። እንኳን የዚችን ሴትዮ መንፈስ ቀርቶ የእግዚአብሔርን መንፈስ እኮ ተረድተን ነው። የእግዚአብሔር ልጆች እንደሆንን መንፈሱ ከመንፈሳችን ጋር ይመሰክርልናል። እግዚአብሔር የተባረከ ይሁን። ናችሁ ስለተባልን ብቻ አይደለም፣ መንፈሳችን ከመንፈሱ ጋር አባታችን እንደሆነ ልጆቹ እንደሆን መመስከር አለበት። እግዚአብሔር የተባረከ ይሁን። ጳውሎስ ግን በመንፈሱ እንደውም ታወከ ይላል። እንደ መደሰት አፕሩቫል አገኘው ብሎ እንትን እንደ ማለት ታወከ። ከዛ በኋላ አንተ ክፉ መንፈስ ከዚች ሴትዮ ውስጥ እንድትወጣ በዚህ ሰዓት አዝሃለሁ ሲል ይገርማችኋል። ያ መንፈስ ከእሷ ውስጥ ወጣ። ተጭኗት ሟርትን እንድታሟርት እንድትጠነቁል የሚያደርግ ገንዘብ እንድታመጣ የሚያደርግ ያ ክፉ መንፈስ ተለያት። እቺ ሴትዮ ሁለተኛው አማኝ ናት። ክብር ለጌታ ይሁን። እንደዚህ ብሎ ነው ወንጌል ወደ ፊልጵስዩስ ከተማ የመጣው። ከዛ ምንድን ነው የሆነው? ባይገርማችሁ ከዛ የሆነው ነገር ትርፍ ታመጣላቸው የነበረች እንግዲህ ባለ ሀብቶች እቺን ሴትዮ የሚያሰሯት እሷ እየጠነቆለች በሟርት የምታመጣላቸው ገንዘብ ቀረ። ከዛስ ጌቶቿ የትርፋቸው ተስፋ እንደጠፋ ባዩ ጊዜ ጳውሎስና ሲላስን ይዘው ይገርማቸዋል፣ ገረፏቸው ይላል። የእኛን ገንዘብ ታውቃላችሁ፣ ክርስትና እውነተኛ ክርስትና ከሆነ የገንዘቡ ምንጭ ትክክል ካልሆነ ትክክለኛ ክርስትና ያስቆማል። እግዚአብሔር የተባረከ ይሁን። የሰረቀ ከእንግዲህ በኋላ አይስረቅ። በገዛ እጁ እየሰራ እየደከመ ለሌላው ለጎደለው ይስጥ ላለ እንጂ እየሰረክ ቀጥል የሚል ክርስትና የለም። አያችሁ፣ እቺ ሴትዮ የጠነቆለች የምታመጣው ትርፍ ያን ቀን ነው የቆመው። እግዚአብሔር ይመስገን። እዚህ ብቻ አይደለም፣ ሐዋርያ ሥራ ምዕራፍ 19 ላይ እንደዚህ አይነት ተመሳሳይ ነገር አለ። ድሞጥሮስ የሚባል የወርቅ አንጥረኛ አጋንንት ሲወጣ ወዲያውኑ ገንዘብ ነው የቆመው። እግዚአብሔር ግን ሕዝቡን በሰላም ይባርካል። አሜን። በገንዘብ ብቻ አይደለም፣ በሰላም ይባርካል፣ በበረከት በረዴት ይባርካል። ይሄ ሰውዬ ገንዘቡ ሲቀር ምን አሉ? እኛ ሮማውያንን ከወጋችን ውጪ አዲስ ትምህርት ይዘውብን መጥተዋል ምናምን ብለው አሳተዋቸው፣ ወደ ከተማ ባለስልጣን ወስደዋቸው፣ አሰሯቸው፣ ገረፏቸው፣ ደበደቧቸው፣ መቷቸው፣ ልብሳቸውን አውልቀው ራቁታቸውን አስቀሯቸው። ከዛ በኋላ በሰንሰለት ታስረው ወይን ቤት ውስጥ ተጣሉ እነዚህ ሰዎች። አሁን አንድ መናገር የምፈልገው ነገር አለኝ። የእግዚአብሔር መንፈስ ወደ ሌላ ሀገር አትሂዱ ብሎ ወደ ቢታንያም አትሂዱ ብሎ ወደ ኤሽያም አትሂዱ ብሎ ወደ ጥሮአዳ አትሂዱ ብሎ የእግዚአብሔር መንፈስ ፊልጵስዩስ መርቶ አምጥቶ በእግዚአብሔር ፈቃድ ውስጥ ነው። እንደዚህ አይነት መቸገር አለ? እንደዚህ መገረፍ አለ? ወገኖቼ ሆይ የእግዚአብሔር ፈቃድ ማለት መከራ አልባ አይደለም፣ ፈተና የለበትም ማለት አይደለም። በፈተና ውስጥ ሆነን እግዚአብሔር ግን ያጽናናል። እግዚአብሔር የተባረከ ይሁን። እዩነ ጳውሎስን አሁን ተገረፉ፣ ወይኒ ውስጥ ተጣሉ። ከዛ በኋላ ባይገርማችሁ በመንፈቀ ሌሊት እኩለ ሌሊት ጳውሎስና ሲላስ እየጸለዩና እያመሰገኑ ተገርፈዋል፣ ራቁታቸውን ነው፣ ደምተዋል፣ ተጎድተዋል። ይገርማቸዋል። ግን በመንፈቀ ሌሊት እኩለ ሌሊት ላይ ጳውሎስና ሲላስ ይጸልዩ ነበር። ምን ሲጸልዩ? ምን ነው ምን መከራ ውስጥ አስገባን ሳይሆን ያው ሲጸልዩ እግዚአብሔርን እያመሰገኑ ሲያዘሙ እስረኞች ሁሉ ያዳምጡ ነበር ይላል። ይሄንን ሳነብ ውስጥ የመጣውን ነገር ላካፍላችሁ። መቼ ነው ጌታ ሆይ እኔ ሰንሰለት ሳይፈታ የወይኑ መሰረት ሳይናወጥ ብዙ ነገር ሳይሆን የታሰርኩበት እስራት ከእጄ ሳይበጠስ አንተን ያመሰገንኩት መቼ ነው ብዬ ማሰብ ጀመርኩ። ቀላል ነው። የወይኑ መሰረት ከተናወጠ በኋላ የእጃችን ሰንሰለት ከተፈታ በኋላ ወገኖቼ፣ ከታሰርንበት ሁኔታ ከወጣን በኋላ አሁን ካለንበት ነገር ነፃ ከወጣን በኋላ ማመስገን ይቻላል። ግን ታስሮ ወይኒ ቤት ውስጥ ሆኖ ተጥሎ ካለንበት ጉዳይ በላይ እግዚአብሔርን አይቶ ማመስገን ይሄ መለኮታዊ የሆነ እግዚአብሔር ስራ ነው። ይሄን ያብዛልን ጌታ። ለምንድን ነው ይሄ የምቻለው መሰላችሁ? የተጠራ ነው እኮ እኛ ዝም ብለን ኦርዲነሪ ሆነን ለመኖር አይደለም። በመንፈሳዊ በረከት ሁሉ በሰማያዊ ስፍራ የባረከን እኛ የእኛ ብሌሲንግ ያለው እዙ በዙ አይደለም። እኛ ከእግዚአብሔር ጋር የተነካካን ሰዎች ነን። ሁኔታውን አይተን ማመስገን እንችላለን። ከሁኔታ በላይ መኖር እንችላለን።
አረ ክብር ለጌታ ይሁን። ላደፋፍራችሁ ዛሬ ምንም ነገር ውስጥ ነው እቤት ግቡና ባልና ምስትም ኮናችሁ እስቲ በዚህ ጉዳይ ባስቸገረን ጉዳይ እግዚአብሔር እናመስግን። አንተ ታላቅ ነህ፣ አንተ ትችላለህ፣ አንተ ጌታ ነህ፣ አንተ ንጉስ ነህ። ሃሌሉያ። እነዚህ ሰዎች ግን እንደዛ አድርገው ያመሰግኑ ነበር። እና ሲያመሰግኑ ለካ እግዚአብሔር ሥራ አለው። ፊልጵስዩስን ከተማ ለማግኘት ፈልጓል። ስለዚህ ከከተማው ሲያባርሯቸው እስር ቤቱ ሥራ ለመቀጠል ፈልጓል ጌታ እግዚአብሔር። እዛ ውስጥ ነው እነሱ ሲዘምሩ እስረኞች የለመዱት ነገር እኔም ታስሬ አውቃለሁ። እና እስረኞች የለመዱት ነገር ምንድን ነው? አንድ እስረኛ ስገባ ወዳው ተቀብሎ መደብደብ፣ የሻማ አምጣ ማለት፣ ከዛ በኋላ ዘበኛውን መራገም፣ የሀገሩን መንግስት መራገም እና መጥፎ ነገር መናገር፣ ይሄን ነው እስረኞቹ ዘበኞቹም እስረኞቹም ሲሰሙ የኖሩት ነገር ይሄን ነው። ቆስለው ተደብድበው ተፈነቃቅተው እኩለ ሌሊት ላይ የሚዘምረው ይሄ ድምፅ ግን ልዩ ነው። ዝም ብለን እስቲ እንስማቸው አሉ። ዝም ብለን ያዳምጧቸው ነበር። እግዚአብሔር የተባረከ ይሁን። የሊዲያ ልብ ብቻ ሳይሆን እዛ እስር ቤት የእስረኞቹን ልብ ሁሉ ጌታ ከፈተ። እግዚአብሔር የተባረከ ይሁን። ሃሌሉያ። አያችሁ፣ ሲያመሰግኑ እና እግዚአብሔርን ከፍ ሲያደርጉ ይገርማቸዋል። ቁጥር 26 ላይ የወይኑ መሰረት ተናወጠ። በቃ እንደዚህ በቃ የወይኑ መሰረት ነገራችሁን እግዚአብሔር እንደዚህ ያናውጠው። ክብር ለጌታ ይሁን። የሰው እጅ የለ፣ የሰው እርዳታ የለ፣ እና ሰልፊ ድረስልን መንግስት ምጣልን የለ፣ ራሱ እግዚአብሔር እጅ አለው ያናውጣል። ጌታ የተባረከ ይሁን። ታውቃላችሁ፣ ዛሬ የከበደን ሰዎች፣ የሆነ ነገር የከበደን ሰዎች፣ ሁኔታ የከበደን ሰዎች፣ አልቀየር ያለ ነገር አልቀየር ያለን ሰዎች ታውቃላችሁ፣ እንደ ሰው ብኖረኝ አላችሁ፣ የእግዚአብሔር እጅ አለ። ክብር ለጌታ ይሁን። ሃሌሉያ። የወይኑ መሰረት ተናወጠ ይላል። እግዚአብሔር ይመስገን። ማናው የሚያናውጠው? የእግዚአብሔር እጅ። የመሬት መንቀጥቀጥ አመጣ። እያዩ በቃ ከዛ ደጆቹ ተከፈቱ። ቀጥሎ እስራት ከእጃቸው ተፈታ። ቀጥሎ በሩ ተከፈተ። የሚገርማችሁ ነገር ነው። እግዚአብሔር ይውላችሁ ስራ ልስራ ካለ እንደዚህ አድርጎ ይሰራል። እግዚአብሔር ይመስገን። ከዛ ምን ሆነ? የወይኑ ጠባቂ እስረኞቹ ሁሉ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘና ወደ እነ ጳውሎስ መብራት ይዞ ወደ ውስጥ ሮጠ። ሰይፉን ግን ይዟል እና ራሱን ለመግደል ነው። ምን አስፈለገ ራሱን ለመግደል? ምክንያቱም እስረኞቹ ከጠፉ የሮማን መንግስት ዝም ብሎ በጥይት አይገልም፣ ያሰቃያቸዋል። በእንደዛ አይነት ስቃይ ከምሞት በራሰ ሰይፍ ልሙት ብሎ ሰይፍ መዘዘ። የዛን ጊዜ ጳውሎስ ግን በታላቅ ድምፅ አታርገው፣ ራስን አትግደል፣ እኛ ሁላችንም በዚህ አለን። እኔና ስላስ እዚህ አለን አይደለም፣ እኛ ሁላችንም አለን። አሁን እስር ቤቱ በማን ቁጥጥር ስር ነው ማለት ነው? አረ ባካችሁ አሜን በሉ። ጌታ የተባረከ ይሁን። ሃሌሉያ። ሁሉ ሰው ሰላም ነው። በቃ 200 እስረኛ ይኑር 300 ይኑር፣ ሁሉ ሰው ሰላም ነው። እኔና ስላስ አለን ምናምን አይደለም፣ ሁሉ ሰው ሰላም ነው። ሁላችንም አለን። በራሴ ላይ ክፉ ነገር እንዳታረግ ብሎ ጮኸ ጳውሎስ። ከዛ በኋላ እሺ ጌታ ያለ ጌቶች እንደዛ ነው ያለው። እሺ ጌቶች አንድ ነገር ብቻ ጠይቃቸዋለሁ፣ እሱ ምከሩኝ እድን ዘንድ ምን ላድርግ አለ። እድን ዘንድ ማለቱ ከሮማውያን እንዴት ነው የምድነው? አለቆቼ ምንድን ነው የምሉኝ? እድን ዘንድ ጳውሎስ እሱን ተው አለው። እመን ብቻ እንጂ አንተና ቤተሰቦች ትድናላችሁ። እግዚአብሔር የተባረከ። ጳውሎስ በዛሬ እውቀት ፒኤችዲ ወይም ደግሞ በፍልስፍናና በስነ መለኮት ፒኤችዲ ያለው ምሁር ሰው ነው። ጢሞቴዎስ ደግሞ አንድ አይሁዳዊ ብላቴና ነው። ደብዳቤው ሲጽፍ ከጌታ ባሪያዎች ከጳውሎስና ከጢሞቴዎስ ይላል። ኤጲስቆጶሳት የምላቸው የቤተ ክርስቲያን ሽማግሌዎች ናቸው። ዲያቆናት አሉ። ከዛ ሊዲያ አለች። ከዛ ከሊዲያ ጋር የነበሩ ሴቶች አሉ። ከዛ ክፉ መንፈስ ወጣላት ያቺ ሟርት የነበረባት ሴት አለች። ከዛ ደግሞ ምዕራፍ 4 ላይ ኤዋዲን ስንጠኪን የሚባሉ ሴቶች አሉ። ከዛ በኋላ አፍሮዲጡስ የሚባል ሰው አለ። ልክ አየለ አበበኛ እንደምንለው ማለት ነው። እነዚህን ሁሉ ሰብስቦ በጋራ እንድንኖር ይፈልጋል እግዚአብሔር። ስሙ የተባረከ ይሁን። ለመጀመሪያ ጊዜ አይደለም ይህን ቃል የምታዩት ካሁን በኋላ። ስለዚህ ይህን ስታዩ ሁል ጊዜ እግዚአብሔር የሚፈልገው ከሰዎች ጋር ከወገኖች ጋር በጋራ እንድንሰራ ነው። የተማሩ ሰዎች ያልተማሩትን የማስተማር ኃላፊነት አለባቸው። አያችሁ፣
ሁላችንም ባለንበት ሙያ እርስ በርሳችን አብረን የመስራት ኃላፊነት አለብን። ሐዋርያው ጳውሎስ አብራችሁን ስላላችሁ አመሰግናለሁ ይላል። ምን አገናኘው? ምን አገናኘው? ተልእኮ ነው የሄደው። ከሄደ በኋላ ግን እንደ ሩቅ ሰው ሳይሆን እንደ ቤተሰብ ነው ራሱን የሚያየው። እና እኛ በክርስቶስ ኢየሱስ ህብረት አለን። ወገኖች፣ ጠላት እንዳይዋሻችሁ። አስር ጊዜ የነገርኳችሁን ታሪክ ደግሜ ልንገራችሁ፣ ሰዓትም ቢሄድ አስፈላጊ ነው ብዬ ነው። እኔ ኬንያ እያለሁ ከከብቶች ጋር እንደምሰራ ነግራችኋለሁ። አንበሳ የፈለገ ኃይለኛ ቢሆን ከብት መሀል ዘሎ አይገባም። እረኛ ስለነበርኩ አውቃለሁ። ማታ ማታ 100-200 ከብቶች አንድ ቦታ እሳት አንድደው ሲተኙ፣ የእኛ የእረኛው ስራ አንድ ከብት አንበሳው ከብት ውስጥ እንዳይገባ አይደለም። የእኛ ፍርሃት አንድ ከብት ግን ከዚህ መንጋ መካከል በራ ወደ ውጭ እንዳትወጣለት ነው። ገባችሁ አይደል? አንበሳው ደግሞ የሚያደርገው ነገር ምንድን ነው? ንፋስ ከዚህ ወደዛ የሚሄድ ከሆነ በዚህ በኩል ነው የሚመጣ። ምክንያቱም ንፋሱ የእሱን ጠረን ወስዶ ከብቶቹ መካከል እንዲከት። ከብቶቹ ልክ የአንበሳ ሽታ ገና ሲያዩ መርመስመስ ይጀምራሉ። ከነዛ መካከል አንዱ እኛ ዞረን በመኪና ባትሪ እያበራን እንዳይሄዱ ነው የምናደርገው። አንዱ ግን ተስፈንጥሮ ይወጣል። ሌሊት ነው፣ እኩለ ሌሊት ነው። የመኪና ባትሪ የሚያበራበት ርቀት አለው። ከዛ በኋላ ጨለማ ነው። ከአምስት ደቂቃ በኋላ ያቺ ከብት ስትል በቃ አንድ አምልጣ የወጣች ከብት አለች ማለት ነው። ሰይጣን አሁን ይመጣና ቸርች ምን ግብዞች ናቸው የግሩፕ ናቸው ምናምን ይልና ከዛ መጀመሪያ ጠረኑን ነው የሚለቀው። ሞኝ ከብት ከዛ ውስጥ ተስፈንጥሮ ይወጣል። ኮልፋክስ ላይ ይገኝና ይያዛል። ይላል ወገኖቼ፣ አብረን በሉ እስቲ አንድ ላይ አብረን፣ ሃሌሉያ አብረን፣ ሁላችንም አብረን። እግዚአብሔር ይመስገን፣ ሃሌሉያ አብረን። እንዴት ነው አብረን የምንቆሙ? በአገልግሎት። አያችሁ፣ ጳውሎስ ከመጀመሪያ ጊዜ ጀምሮ እስከ መጨረሻ ከነጋ ነበራችሁ። ኑሮው ራሱ የአብሮነት ኑሮ ነው። ሐዋርያ ሥራ ምዕራፍ ሁለት ስናይ አብረው አንድ ላይ ነበሩ ይላል። ይህ በቃ ጥሎ የማለፍ ሩጫ ቦታ አይደለም። ወገኖች ሆይ አትሳሳቱ። ደስታ ከቤታችን የጠፋው ብቻችንን ስለምናደርገው ነገር ነው። ምግብ እንኳን ተሰርቶ ከሰው ጋር ስንበላ ነው በጣም የምጣፍጠው። ደስም ምግብ እኮ ነው። ደስም ሰርታችሁ እስቲ ብቻችሁን እንክብ ታደርጉት፣ ይህን አይላጣፍጥም። ቢ እስቲ ምናምን ብላችሁ ከሰው ጋር እስቲ ብላ ምናምን በሉ፣ ደስ ይላል። እግዚአብሔር የተባረከ ይሁን። ለምን? ለአብሮነት ስለተፈጠርን ማለት ነው። እግዚአብሔር ይክበር። ይበቃል። ሶስተኛው ጳውሎስ ምስጋናን ያቀርብላችኋል። በዚህ ጨርሳለሁ። ሁል ጊዜ ቁጥር 3-5 ላይ ምን ይላል? አምላክን ባሰብኳችሁ ጊዜ ሁሉ አምላክን ስለ እናንተ አመሰግናለሁ። ከመጀመሪያ ጊዜ ጀምሮ አብራችሁ የነበራችሁ ሳስብ ስለ እናንተ የምሰማኝ ደስታ ብቻ ነው። ይሄ አሁን ቴንኪዩ ሌተር ነው። ፊልጵስዩስ ምንም አይደለም። ሌላ የገላትያ መጽሐፍ ስጽፍ ምን እንዳለ ታውቃላችሁ? በሰው ሳይሆን በእግዚአብሔር የተጠራው የክርስቶስ ኢየሱስ ሐዋርያ ነኝ ብሎ ይጽፋል። ስልጣኑን የሚያስቀምጠው ምንድነው ታውቃላችሁ? እኔ የምጽፈውን ይህንን መልእክት ተቀበሉ ማለቱ ነው። ወደ ፊልጵስዩስ ስጽፍ ግን ሐዋርያ ነኝ ማለት አላስፈለገው። ምክንያቱም ተቀብለውታል። ወንድሞቹ ናቸው፣ እህቶቹ ናቸው። እና ስለረዳችሁኝ አመሰግናለሁ ነው። አብረን ስንሆን አንዱ የሚያስፈልገን ነገር ምን መሰላችሁ? አንዱ አንዳችንን አይተን ማመስገን መቻል አለብን። ኧረ አሜን በሉ። የእኛ ባህል አንዱ ከባድ ይሄ ነው አለ አይደለ? ውስጣችን ያለ ነገር አለ፣ ግን እንዴት እንናገረው? ኖ ጳውሎስ የሚያሳየ ምን መሰላችሁ? ባሰብኳችሁ ጊዜ ሁሉ አምላክን። ይሄ ብቻ ደግሞ አይደለም። ቁጥር 9ና 11ን ተመልከቱ። ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖች ያለ ነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህንን እጸልያለሁ። ይቅርታ፣ ከላይ ያለውን ቁጥር 8 በክርስቶስ ኢየሱስ ፍቅር ሁላችሁን እንዴት እንደምናፍቃችሁ እናንተ ታውቃላችሁ፣ ወይም ደግሞ ምስክሬ ነው ይላል። እና በጣም ይናፍቃቸው ነበረ። በጣም ይናፍቃቸው ነበረ። ምንድን ነው? ከመጀመሪያ ጊዜ ጀምሮ እስካሁን ድረስ ከእኔ ጋር ስለነበራችሁ ይላቸዋል። እግዚአብሔር የተባረከ ይሁን። ሶስት ነገር ነው የተናገርኩት። ቤተ ክርስቲያንን የሚመሰርታት ጌታ ራሱ ነው። አይምሰላችሁ።
3000 ስታዲየም ሞላ ሰው እንኳን ቢኖር ወነተኛ ቤተክርስቲያን የሚሰራው ጌታ ብቻ ቤተክርስቲያንን እሰራለሁ ነው ያለው እንጂ ይሰሩልኛልም አላለም። እሰራለሁ የጋነብ ደጆችም ደግሞ አይችሏትም ነው ያለው። ሁለተኛ በቤተክርስቲያን ውስጥ ያሉ ምእመናን የተማሩ ያልተማሩ አቅም ያላቸው አይደላቸው ሴት ወንድ ምናምን የሚባል ሁሉ አብሮ እንድኖር ነው እንጂ የሆነ ስታተስ አንዱ ያለው ሌላው የለውም የሚባልበት ቦታም አይደለም። አብረን ስንኖር ደግሞ አብረን መተጋገዝ ይጠበቅብናል። ስንት ጊዜ እንግድነት። ሶስተኛው ደግሞ ጳውሎስ ምስጋና ደብዳቤ እንደጻፈላቸው አስተውሉ። የመጨረሻውን እነዚህን ሁለት ነገር ተናግሬ ልጨርስና ለመዝጋ ያህል እንግዲህ ይሄ ስራ ተመልከቱ። የመጀመሪያው ፊልጵስዩስ 1:6 ላይ በእናንተ መልካምን ስራ የጀመረው ይላል። የጀመረው መልካምን ስራ በእናንተ የጀመረው እስከ ኢየሱስ ክርስቶስ ወይም ደግሞ እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁ ይላል። በእኛ ውስጥ የተጀመረው ስራ፣ በፊልጵስዩስ የተጀመረው ስራ፣ በሊዲያ ውስጥ የተጀመረው ስራ፣ እስር ቤት ውስጥ የተጀመረው ስራ የእግዚአብሔር ነው። ክብር ለጌታ ይሁን። እሱ ነው የጀመረው። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ይላል። ከዛ በኋላ እሱ መልካም እያደረገ በሰፈር ይዞር ነበር። በአጋንንት የታሰሩትን ነፃ ያወጣ ነበር። አያችሁ፣ የታመሙትን ይፈውስ ነበር። ይሄ መልካም ነገር ነው። በእኔና በእናንተም የተሰራው ስራ የእግዚአብሔር ነው። ሃሌሉያ። ታውቃላችሁ፣ ዛሬ እንደው ጊዜው ርቆ ብረሳችሁ መጀመሪያ ጌታ ወደ ህይወታችን በጋበዝነው ቀን አንድ ትልቅ ነገር ስለተጀመረ በተስፋ ደስ ብሎን እግዚአብሔርን አመስግነናል። ያ ስራ የጀመረው እግዚአብሔር ነው። ክብር ለጌታ ይሁን። ሁለተኛና የመጨረሻው ደግሞ በእናንተ መልካም ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁ ይላል። በእግዚአብሔር የተጀመረ ስራ ደግሞ ያልቃል። ሰው ጀምሮ እኮ አይጨርስም። በምን ምክንያት? አቅማቶ ጊዜው ረዝሞ አርጅቶ በብዙ መንገድ ሁኔታዎች በፊት ያልታሰቡ ግምት ውስጥ ያልገቡ ነገሮች ገብተው እንደዚህ አላሰብኩም ነበረ ተብሎ ብዙ ነገር ይቀራል። እግዚአብሔር ግን የጀመረውን ስራ ይጨርሳል። በፊልጵስዩስ የጀመረውን ስራ ይጨርሳል። ጳውሎስ ከአስር ዓመት በኋላ ነው ለዚች ቤተክርስቲያን ደብዳቤ የምጽፈው። እስር ቤት ውስጥ ነው። ሰምቻለሁ፣ አንዳንድ አለመግባባት እንዳለ ሰምቻለሁ። ግን አንድ ነገር እርግጠኛ ነኝ፣ ስልከኝ አውቀዋለሁ። በእናንተ መልካሙን ስራ የጀመረው እስከ ክርስቶስ ፍጻሜ እንድጠብቃችሁ ይህንን እኔ አውቃለሁ። አይዟችሁ ነው። እግዚአብሔር የተባረከ ይሁን። አሁን ስለ መቄዶንያ አይደለም፣ ስለ ፊልጵስዩስ አይደለም። በእኔ ውስጥ የተጀመረ ስራ አለ፣ በእናንተ ውስጥ የተጀመረ ስራ አለ። እንደው እርግጠኛ ነኝ ፓስተር፣ በእውነት መንፈስ ቅዱስ ይመሰክርልኛል። በእኔ ውስጥ የተጀመረ እግዚአብሔር ስራ አለ የሚል ሰው እስቲ እጁን ያሳየኝ። እግዚአብሔር ይባርካችሁ። አይዟችሁ፣ እስቲ ለምን ፈራችሁ? በቃ ተጀምሯል። እግዚአብሔር ይመስገን። እግዚአብሔር ፋይናንስ አጥቶ አያቆምም። የሰው ኃይል አጥቶ አያቆምም። እግዚአብሔር ሳያስበው እንደ ድንገት ጣልቃ የገባ አዳምና ሔዋን በኃጢአት ሲወድቁ ድንገት የሆነ ነገር ገብቷል። ምን ላድርግ አላለም እግዚአብሔር። ዓለም ሳይፈጠር በፊት ነው እግዚአብሔር ያስበበት። ክብር ለጌታ ይሁን። ዓለም ሳይፈጠር በፊት። ስለዚህ እግዚአብሔር በእኛ የጀመረውን ስራ ይፈጽማል። አሁን የሚያስፈልገው ይሄ ልብ ተከፍቶ፣ ልክ እንደ ሊዲያ ልባችን ተከፍቶ፣ በቃ ጠላቴ ሆይ ደስ አይበል፣ ብወድቅ እንኳን እነሳለሁ። በእኔ የተጀመረው ስራ የእግዚአብሔር ስራ ነው። የእግዚአብሔር ስራ ደግሞ እግዚአብሔር ከጀመረው በሕይወቴ ያልቃል፣ ይፈጸማል። ጠላት የምለው ውሸት ነው። እግዚአብሔር ትልቅ ነው። ሃሌሉያ። ይሄ ነገር የእግዚአብሔር ስራ ስለሆነ ያልቃል የሚል እምነት የምናገር አንደበት ነው የሚያስፈልገው።